ሰላም ሊዲያና ነኝ ሞዴል ኢንፍሉዌንሰር የሊዲያና የማስታወቂያና የማርኬቲንግ ድርጅት ባለቤት እንዲሁም የሊዲያና ሀበሻ ክሪኤቲቭ ዳይሬክተርና ባለቤት ሲሆን የተለያዩ የንግድ ስራዎችም ላይ ሳተፋለሁ። ጥውበት የእድገት መንገድ ቀጥ ያለ ባይሆንም ከፍታና ዝቅታ ቢኖረውም የዛሬ ማንነቴን እንድገነባው ረድቶኛል። ከልጅነቴ ጀምሮ ራሷን የቻለች ሴት መሆን ፈልግ ነበርና በ17 ዓመቴ ከትምህርቴ ጎን ለጎን ስራ መስራት ጀመርኩኝ። ከዛም ወደ ዩኒቨርሲቲ ገባሁኝ። የማርኬቲንግ ማኔጅመንት ትምህርትን ማጥናት ጀመርኩኝ። ከዚህ ጎን ለጎን ሞዴሊንግ መሆን ፍላጎት በውስጤ አደረብኝ። ይህንንም ፍላጎቴ ተነሳስቼ ሶሻል ሚዲያ መጠቀም ጀመርኩኝ። ፎቶ መነሳትና ኮንተንት ክሬት ማድረግ ጀመርኩኝ። ይህንንም ያዩ ድርጅቶች ማስታወቂያ እንድሰራላቸው የስራ እድልም ፈጠሩልኝ። ትምህርትና ስራዬን አብሮ ማስኬድ ትንሽ ከበደኝ። ከዛም ለትምህርቴ በደንብ አትኩሮትን ሰጥቼ ተመርቄ እስከምጨርስ ጠበቅኩኝ። ልክ እንደተመረኩኝ ሙሉ ለሙሉ ወደ ስራው ገባሁኝ። ወደ ስራው ከገባሁኝ በኋላ በጣም ለተላልቅ ድርጅቶች ብራንድ አምባሳደር ሆንኩኝ። የተለያዩ ማስታወቂያዎችንም ሰራሁኝ። ተመርቄ ወደ ስራ ከገባሁኝ 3 አመት ሆኖኛል። በዚህ 3 አመት ውስጥ ለማርኬቲንግና ለፋሽን ካልኝ ፍቅር የተነሳ 2 ቢዝነሶችን ከፍቼ እየሰራሁኝ ይገኛለሁኝ። ሆኔ ብቻ አትችይም፣ አይሳካልሽም እንዲሁም የማያበረታቱ ቃላቶች ይሰነዘሩብኝ ነበር። የሚያነቃኝ ህይወቴ ነው። ትላንት የነበርኩበትንና ዛሬ ያለኝን ውጤት ሳየው እኔን ያነቃኛል። የምመኘውን ህይወት እንድኖር ያስቻለኝ ከፈጣሪ ቀጥሎ የራሴ ጥንካሬ ነው ብዬ አምናለሁ። ወደፊትም መኖር የምፈልገውን ህልሜን ለመኖር ዛሬ ነቅቼ መገኘቴ ግድ ነው። ህልምና ተስፋ ያለው ሰው ሁልጊዜም ንቁ። ታዳጊ ሴቶች እኔን ለሚከተሉ ጥሩ ተምሳሌት ለመሆን እጥራለሁ። በሞዴሊንግ በፋሽንና በተለያዩ የስራ ዘርፎች ላይ ለሚገኙ ሴቶች የማይቻል ነገር እንደሌለ፣ ሴት ሆና በራሷ ቆማ ራሷን ቤተሰቧንና ሀገሯን መለወጥ የሚችል አቅም እንዳላትና በራስ መተማመኗ እንዲጨምር በምሰራቸው ስራዎችም ሆነ በተለያዩ መድረኮች ላይ በማቀርባቸው ንግግሮች ለማስተላለፍ ሞክራለሁ። እንደሚጠቅምም አምናለሁ። ድነት የሚጀምረው ከራስ ነው። አንድ ሴት ራሷ ላይ እንድታተኩርና ያላትን አቅም እንድትመለከት ፈልጋለሁ። የራሷን ህይወት በራሷ ምርጫ የምትመራ ሴት መሆን አለባት። እኔ የምጠቀምባቸው 4 መርሆች አሉኝ። ቢ ኮንሲስተንት፣ ቢ ዲሲፕሊንድ፣ ስቴይ ፎከስድ ኤንድ ሜክ ኢት ሃፕን። እነዚህን ጥያቄዎች መጀመሪያ ራሷ እንድትጠይቅ እመክራለሁ። እኔ ማነኝ? ምንድን ነው የምፈልገው? ከዛም ለተሰጣት ስራ በሙሉ የተቻላትን አቅም ተጠቅማ አመርቂ የሆነ ውጤት ለማምጣት መጣር። ከነጋ ምን ሰራው? ዛሬ ምን ለውጥ ፈጠርኩኝ? ብላ ራሷን እየጠየቀች የተሻለ ቦታ መድረስ ትችላለች። ሴቶች እኮ ብልሆች ነን።